ያሳያችሁ። አገሽ ሌሌ በስል የሚሰራውን ኬክ ነው። እዚህ ጋር ሁለት እንቁላል አድርግ ያለሁኝ። የሚያስፈልግን ግብአቶች እዚህ ጋር ሁለት ብርጭቆ ዱቄት አለ፣ እዚህ ጋር ስኳር አለ፣ እዚህ ጋር ወተት ነው። ቢጫ የሆነው ያው እኔ ዛፈራን ስለሌለኝ ነው። በዛፈራን ነው የሚሰራው። ፉድ ከለር አድርጌበት ነው ትንሽ ማለት ነው። ይሄ ደግሞ ሄል አለ፣ እዚህ ጋር ሰሊጥ አለ፣ እዚህ ጋር ቫኒላ አለ፣ እዚህ ጋር ቤኪንግ ፓውደር አለ። አሁን ወደ አሰራሩ እንሄዳለን። ሁሉንም እያንዳንዱን እንሰራለን። እሺ፣ እስከዛ መጀመሪያ እንቁላል እንመታለን። ከዛ ስኳር እናደርጋለን። ከዛ እንመታለን። አሁን አንድ ማንኪያ ቫኒላ ጨምራለሁ። ያው አንድ ማንኪያ ቫኒላ ጨምሬያለሁ፣ ሄልም ስለሚኖር ማለት ነው። ከዛን እሱን ከዛን ደግሞ አንድ ብርጭቆ የሞላን ዘይት ይናን ሰዎቻችሁ ዘይት የሚወዱ ከሆነ አንድ ብርጭቆ አድርጉት። ይህ ከግማሽ በላይ ነው ያደረግኩት ማለት ነው። ከዛን ሁሉንም በአንድ ነው እንደዚህ አድርጌ ይመታለሁ። ከዛም በመቀጠል ደግሞ ይሄን ወተት እና ዛፈራን ያደረኩትን አንድ ብርጭቆ እንጨምራለን ማለት ነው። ከዛም አብረን በመቀጠል ደግሞ ሁለት ብርጭቆ ዱቄታችንን እናደርጋለን ማለት ነው። ያው አደረግን። ከዛ ይሄን ደግሞ በደንብ ይሄን ዱቄቱን ካደረግን በኋላ ዱቄቱ ላይ ማለት ነው አንድ የሾርባ ማንኪያ ሄል፣ የተፈጨ ሄል ማለት ነው። እኔ በሻይ ሁለት ማንኪያ ነው ያደረግኩት። እናንተ በሾርባ ማንኪያ አንድ ማድረግ ትችላላችሁ። እዚህ ጋር ደግሞ ቤኪንግ ፓውደር አንድ የሾርባ ማንኪያ። እኔ የሻይ ማንኪያ አሁን እየተጠቀምኩ ያለሁት ሁለት ነው ያደረግኩት፣ አንድ የሻይ ማንኪያ ማለት ነው። ከዛን አሁን ይሄው ተቀላቅሎ ይሄን መስሏል ሊጡ ማለት ነው። እውነት ለመናገር ኢትዮጵያ ራሱ ሄደን ብንሰራው አሪፍ ነው፣ ሁሉም ነገር የምናገኘው ነገር ስለሆነ ማለት ነው። አሁን የመጋገሪያችንን እናዘጋጃለን። እኔ ስንያ ይሄ ነው ያለኝ፣ ታያችሁ፣ ይሄ ነው ያለኝ። እናንተ ባላችሁ ነገር ነው የምንጠቀመው፣ ሰው ባለው ነው። እና ይሄ ነው እኛ ቤት ያለው። ይሄው ስንያን እንደምታዩት ሰሊጥ ነው ያደረኩበት። ይሄው ታያችኋል፣ ሰሊጥ አድርጌ ያለሁኝ። ዱቄት ሳይሆን ሰሊጥ ነው የምናደርገው። ያልታመሰው ሰሊጥ ቢሆን ይመረጣል። ይሄው አሁን ሊጡን አድርጌ ያለሁኝ። ሊጡ ይሄን ይመስላል። አሁን መልሼ ደግሞ ከላይ እነሰንስበታለሁ ሰሊጥ ማለት ነው። ይሄው ይሄን ይመስላል። ያው የኔ ሰሊጥ አነስ ብሎታል ስለሌለኝ ነው፣ አልቆብኝ ነው። እናንተ ደግሞ ከቻላችሁ ማለት ነው ተቻላችሁ እንትን ሰሊጥ ጨምር አድርጉበት፣ ያምርላችኋል። ሰሊጥ በዛ ሲል ማለት ነው። እሺ፣ አሁን ወደ ኦቨናችን እንከታለን። ኦቨኔን ከፍቼዋለሁኝ ከላይም ከታችም ማለት ነው።